የነገስታት የመሳፍንት የመኳንንት የሊቃውንት የጳጳሳት የሊቃነ ጳጳሳት ሁሉ ወይንም የሴት ወይዘሮዎች ብርቅና ድንቅ የሆኑ ቅርሳ ቅርሶች፣ አክሊል፣ ራስ ቁር፣ ዘውዶች፣ አልባሳት፣ ካባ፣ ላንቃ፣ ብርቅና ድንቅ የሆኑ የብር የወርቅ መስቀላት፣ ብዙ ልዩ ልዩ የብር ከበሮ ሳይቀር የተለያዩ ቅርሳ ቅርሶች ይገኙበታል። እና ስለዚህ ያው ከአቀማመጥም ከመናበርም ከአቀማመጥ ከቦታው ጥበትም ከአቀማመጥም ብልሽት እየደረሰበት ስለሆነ ከዚያ ለማውጣትና እንደዚሁ ለእይታ ከውጭ ለሚመጡ ጎብኚዎች በእይታ በየቦታው አስቀምጦ ለማስጎብኘትም ለማሳየትም አቀማመጡንም በጥንቃቄ በተሞላ እንዲቀመጥ ለማድረግ ነው እንግዲህ እያስገነባን ያለን። እንግዲህ ጥንታዊነቱ በመጀመሪያ እንደምታየው በአንድ ቦታ ላይ ሁለት ቤተ ክርስቲያኖች ናቸው ያሉ። አንዱ የስላሴ አንዱ የሚካኤል ነው እና ቀደም ሲል የስላሴ ደብር የተቆረቆረበት የሚባለው በ1200 ውስጥ አካባቢ ነው ይላሉ። እንደገና ደግሞ የሚካኤል ደግሞ ከወፋን ሻሻ ንብረት ከጎንደር ክፍለ ሀገር ሶስት መነኮሳት በንግር መጥተው ያው ሚካኤል ደብርም እዚሁ አስቆርቁረው አስተክለው ይኸው እስካሁን ድረስ እየተገለገለ ይገኛል። በ17ኛው መቶ ነው እና ከዚያም ጀምሮ ደጃጅ ዘውዴ ስልን የተባሉ የነበሩት የሀገሩ የአካባቢው ገዥ ተቀብለዋቸው ያው እዚህ እንዲሰሩ ፈቅደውላቸዋል። ስላሴም ሚካኤልም እስካሁን ድረስ በግራ በቀኝ ይገለገላል። እና ስላሴ በገዳምነት ሚካኤል ደብር በደብርነት ነው ያለ እስካሁን ድረስ ያለ። ዝገት እየተሰማቸው ብልም እየበላቸው ያው ለምሳሌ ወርቅ ካባዎች፣ የተለያዩ ወርቅ ካባዎች፣ የሴቶች ወይዘሮዎች፣ የመሳፍንት የመኳንንት ካባዎች አሉ። ወርቅ የሆኑ ልዩ ልዩ የሆኑ እንደገና ብዙዎች ብልም እየበላቸው አይጥም እያበላሻ ብዙ ችግርም እየደረሰባቸው ስለሆነ እንግዲህ አቀማመጡ በጣም ብዙ ችግር እየደረሰባቸው ያለ ከመነባበርም ከመጫጫንም እንደምታዩት ይሄ የነበረው በጣም ጠባብ ነው። ከጥበቱ የተነሳ እየተደራረበ አንዱ ባንድ ላይ እየተደራረበ ነው ያለ እና አዎ ይሄ በፊትራ ቤቱ የቆርቆሮ እንደምትሉት ያው እንደ በረንዳ ነው እንጂ ውስጡ ባለፎቅ ነው። ላይም ታችም አለ። ውስጡ ግን ይገርምሃል፣ እንዲያውም ደጃይ ጎሹ ጦርነት ከአጼ ቴዎድሮስ ጋር እንግዲህ አጼ ቴዎድሮስ የማደጎ ልጅ ሆነው አጼ እንትነ ደጃይ ዘውድ እንትነ ደጃች ጎሹ እንዳሳደጓቸው ይነገራል። በኋላ ራስ አሉላን ለመርዳት ጎንደር ሂደው እያለ ያው እዚያ በምክንያት ያው በጦር ሞተዋል። ያው ለጊዜው ደንቀዝ ከዚያ መጣው ያው የመጣ እንዲሸኛቸው የተቀበለ ሁሉ የያዩ እንዲሸኛቸው አስክሬናቸው በክብር መጥቶ እዚህ በክብር ያው በሳጥን ከዚህ ዕቃ ቤት ውስጥ ይገኛል። ደጎሹ አጽማቸው ¶¶
ይሄን ሙዚየም እንግዲህ ለረጅም ጊዜ ስንመኘውና የህብረተሰቡ ጥያቄ ሆኖ የቆየ እንትን ነው። በተደጋጋሚ ያው ህብረተሰቡ መመናን ሙዚየም እንዲገነባና ቅርሱ በአግባቡ እንዲጠበቅ እንዲሁም ለጎብኚዎች የሚታይበት ሁኔታ እንዲፈጠር ከፍተኛ የሆነ ምኞትና ፍላጎት ነው የነበረው እና እግዚአብሔር ፈቅዶ እንግዲህ በ2006 ዓመተ ምህረት የነበረው የሰበካ መንፈሳዊ አስተዳደር ጉባኤ አባላት ከህብረተሰቡ ጋር ተማክረው ግንባታው አሁን መጀመር እንዳለበት በመተማመን ያው ከህብረተሰቡ ጋር የጋራ መግባባት ተደርጎ ወደ ግንባታ የገባንበት ሁኔታ ነው ያለው። ወደ ግንባታ ከገባንም በኋላ ከህፃን እስከ አዋቂ ከካህን እስከ ምእመን ድረስ እያንዳንዱ ሰው እለት እለት እየመጣ ከማየት ጀምሮ ግንባታው ምን እንደደረሰ እስከ ማየት ጀምሮ በገንዘቡ፣ በጉልበቱ፣ በእውቀቱ አስተዋጽኦ እያደረገ ያው እንደምታዩት እዚህ ደረጃ ደርሰናል ማለት ነው። እና በህብረተሰቡ ያለው እንትን ያው ድሮን ፍላጎት ስለነበረ የቅርሱንም ጉዳትም በፊትም ያቅ ስለነበረ የዚህ ሙዚየም መገንባት በጣም በጥሩ ሁኔታ ነው እንትን እያለ ያለው። ከዛ ውጭ ግንባታው ያው ብዙ ነገር እንትን እየተባለ ያለው በህብረተሰቡ ነው። ያው እንደምታውቀው ቤተክርስቲያን ብዙ የሰው ኃይል ነው ያላት እንጂ የገንዘብ እንትን የላትም። ሀብቷ ንብረቷ ምእመናን ናቸውና በምእመናን ጉልበት ነው እየተሰራ ያለው። ከዛ ውጭ የተለያዩ አካላት እንዲሁ ድጋፍ ያደረጉበት ሁኔታ አለ። በዚህ ሁኔታ ያው ይህንን እዚህ ለማድረስ ችለናል ማለት ነው። እንግዲህ ቅርስ እዚህ እኛ ጋር ያለ ቅርስ ብዙ አይነት ነው። እጅግ በጣም ውድ የሆኑ ቅርሶች አሉ። የእነዚህን ደህንነት ግምት ውስጥ ማስገባት እንዳለበት በፊትም መነሻ ሀሳብ ተይዞ ነው ወደ ግንባታ የተገባው። ያን መሰረት ተደርጎ የመሬት ውስጥ ወይም በእኛ ቤተክርስቲያን አጠራር ግበ ምድር የምንለው ወይም አንደርግራውንድ ብለን የምንጠራው እሱ እንዲኖረው ከግንባታው በራሱ እሱን እንዲያካትት ተደርጎ የተሰራበት ሁኔታ ነው ያለው። ከዚያ ውጭ የመታየት መጎብኘት የሚችሉ ለምእመናን፣ ለሌሎች ለውጭ ጎብኚዎችም ክፍት መሆን የሚችሉበት ቅርሶች ያሉበት ደግሞ የራሱ የሆነ ክፍል አለው። እንዲሁም ደግሞ ሌሎች የዘወትር መገልገያ እንዲህ እንትን የሚባልበት ክፍልም ራሱን ችሏለሁ። ስለዚህ ከህንጻ ጥበብ አንጻር የተለያዩ ባለሙያዎችን አሳትፈናል። በነገራችን ላይ በበጎ አድራጎት እንዲህ የሚያግዙን የተለያዩ ባለሙያዎች እንዲሳተፉ ተደርጓል። ከቤተ ክርስቲያንም አንጻር ከቅርጹ አጠባበቅ አንጻር እውቀት ያላቸው የቤተ ክርስቲያን እውቀት ያላቸው አካላት ሀሳብ በመስጠት የተሳተፉበት ሁኔታ ነው ያለው እና ህንጻው አሁን ባለው ሁኔታ ይሄ ቀርቶታል የሚባለው ሁኔታ አይደለም ያለው። ሙሉ የተሟላ የህንጻውን የቅርሶችን ደህንነት ሊያስጠብቅ የሚችል ህንጻ ነው እየገነባን ያለ ነው። ህብረተሰቡ ሁልጊዜም ከጎናችን ነው። በጉልበቱ መስራት የሚችለው በገንዘቡ አሁን ከህፃን ጀምሮ ከመበለት ጀምሮ እስከ ባለሀብቶች ድረስ ያልተሳተፈ የለም። አሁንም እየተሳተፉ ነው ያሉት። ነገር ግን ያው መቼም በህብረተሰቡ ብቻ በመዋጮ ብቻ እንደ ህንጻ እዚህ ደረጃ መድረስ አይቻልም። የልዩ ልዩ አካላት ድጋፍ ያስፈልጋል እና ህብረተሰቡ አሁንም የሚያደርገውን አስተዋጽኦ አጠናክሮ መቀጠል መቻል አለበት። ሁልጊዜም ህንጻው እውን እስካልሆነ፣ ቅርሱ እስካልተጠበቀ ድረስ እንቅልፍ መኖር የለበትም ሰው እና ህብረተሰቡ ይህንን ድጋፉን አጠናክሮ መቀጠል መቻል አለ Thank you.
ይበሉ ይበሉ ልጆች ሁሉ እኛ ማጌታ ያለም ፈጣሪ የሰላም አምላክ ትሁት ማሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩ ደመና ድምፅህን ሰማና በብሩ ደመና የቡሄ ብርሃን ለእኛ መጣልን የቡሄ ብርሃን ለእኛ መጣልን ያጎቢዋን ድንበጫ አጽራሪያም ቅዱስ ሚካኤል ቤተ ክርስቲያን ከዚህ ፊት ከመመስረቱ በፊት የደንበጫ ስላሴ ቤተ ክርስቲያን አለ። እዚህ በእኔ በስተቀኝ በኩል የሚኖር በ1253 አካባቢ እንደተመሰረተ የሚታወቅ ነው፣ ጥንታዊ ነው። ቀጥሎ የደንበጫ ጽራሪያም ቅዱስ ሚካኤል ደግሞ በ1771 ዓመተ ምህረት እንደተመሰረተ የተለያዩ ታሪክ ድርሳናት የሚያሳዩበት ሁኔታ አለ። ከዚህ አኳያ ስናየው እንግዲህ ይሄ ቤተ ክርስቲያን ጥንታዊ ከመሆኑ አኳያ የተለያዩ ንዋየ ቅድሳትና የወግ እቃዎችን የነገስታት አጠቃላይ መገልገያ ቁሶችን ይዞ የሚገኝ ደብር በመሆኑ ከዚህ አኳያ ተነስተን ነው ይህንን ነገር ሙዚየም መገንባት አለብንና ቅርሶች ተጠብቀው መቀመጥ አለባቸው የሚለውን ነገር ያነሳሳ ነው። አጠቃላይ አሁን እኛ የብራና መጽሐፍቶች አሉ። ጥንታዊ የብራና መጽሐፍቶች ከ500-600 ዓመት በፊት የነበሩ ጥንታዊ አባቶች የጻፏቸው መጽሐፍቶች አሉ። ከመቶ በላይ የሚሆኑ የብራና መጽሐፍቶች አሉ፣ ጥንታዊውን ማለት ነው። ሌሎችም ነገስታት ለምሳሌ እነ ንጉሥ ተክለ ሃይማኖት፣ አጼ ቴዎድሮስ፣ አጼ ዮሐንስ እነዚህ ሲጠቀምባቸው የነበሩ የወግ እቃዎችና ካባዎች አጠቃላይ በዚህ ቤተ ክርስቲያን የሚገኙ ናቸው። ከዛም በተያያዘ ደግሞ የጎጃም መስፍን የነበረው የደጃዝማች ጎሹ ዘውዴ አጽም በቃ ቤቱ በክብር ተቀምጦ የሚገኝበት ነገር አለና ከዚያ አኳያ ስናየው ይሄ ቤተ ክርስቲያን ጥንታዊም ነው። ከጥንታዊነት በተያያዘ ደግሞ ብዙ የቅርስ ክምችት ያለበት መሆኑን መገንዘብ እንችላለን ማለት ነው። የአካባቢው ማህበረሰብ አሁን እስካሁን ባለው ሁኔታ ከ2 ሚሊዮን ብር ያላነሰ በጥሬ ብር አዘጋጅቶ ከጉልበት ውጪ ስራውን በዚህ በጥሩ መንገድ እያስኬደ ይገኛል። ከመንግስት በኩልም እስካሁን 100,000 ብር ከክልሉ ባህልና ቱሪዝም ፓርኮች ልማት ቢሮ 100,000 ብር አግኝተናል። ያንም ተጨማሪ አድርገን እየሰራን ያለንበት ሁኔታ አለ። አሁን ሰፊ ብር አሁን የሚጠይቅም ነው ከዚህ በኋላ ላይ እና አጠቃላይ በመንግስት በኩል ያለ አካላትም በተለይ የዞንና የክልሉ መንግስት ለዚህ ሙዚየም ግንባታ መጠናቀቅ የበኩሉን አስተዋጽኦ ቢያደርግልን በዚህ አጋጣሚ ጥሪን ማስተላለፍ እወዳለሁ። ሰላም አምላክ ትሁት ማሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ